اسمي فانويل لولي بالال يا ديجيتال ارت بالاموي انا مور فوكس ادركي مسراو جرافيك ديزاين ميبال بروفيشن لاينو لالفوت 9 عامات از جرافيك ديزاينر بسرا ينبرونا بزا بكل نو ديجيتال ارت ميبالون نغر ديسكفر ياركوت انا ديجيتال ارتست يمكوت ديجيتال ارت بتامي سابين نغر ايماجينيشن ብዙ ይታከልበታል ኢማጂኔሽንሽ ጭንቅላትሽን በደም ተፈታተኛለሽ በያስባለው ለምሳሌ ትራዲሽናል ፔይንቲንግ ስትሰሪ ስቲል ኢማጂኔቲቭ ሆነሽ መስራት ትችያለሽ ግን ሪሶርሰሽ የሆነ ያለ ሊሚትድ ነሽ መተጠቀም ነገር እንትን ያረጋሻል ይገድብሻል ዲጂታል አርት ላይ ስትሰሪ ግን እነሱ ነገሮች አን ሊሚትድ ናቸው የልጅነት ህይወቴ ያው የተወለድኩት ጅጅጋ ነው ከጅጅጋ ወደ ድሬዳዋ ሙቭ አደረኩኝ አይ ቲንክ ሁለት አመቴ ላይ ይመስለኛል ከዛ ድሬዳዋ ነው ሙሉ ጊዜን ያደኩት ከዛ ያው ድሬዳዋ ባዮነስ የሚባል ትምህርት ቤት እስከ 8 ተማርኩኝ ከዛ ለውል መኮንን የሚባል ሃይ ስኩል ነበር እዛ ነበር ሃይ ስኩል የጨረስኩት የልጅነት ምኞቴ በጣም ብዙ ነገር ነው አስትሮኖሚ በጣም ደስ ይለኛል ስቲል ኢንጆይ አደርጋለሁ ስሰማም በአስትሮኖሚ ዙሪያ ያሉ ነገሮችም ሳይ ደስ ይለኛል ብዙ ጊዜ ስራዎቼ ላይም የሆነ የአስትሮኖሚ ነገሮችም ይጻባረቁት ለዛም ነው ግን ከዛ ባለፈ ያው የአርቱ ችሎታ ነበርኝ ከአራተኛ ክፍል ጀምሮ ያው ልክ እንደ ሌሎቹ ሳሊዎች የሌሎችን ልጆች ስዕል ደብተር ላይ በመሳል ምናምን ረዳ ነበር እና ያ አራተኛ ክፍል ያለው ኢንተረስቱ ነበርኝ ከዛም ወርድ ዴቨሎፕ ያረኩት 11ኛ ክፍል ያለው ነው ስራንደኛ ክፍል በደንብ አሳደኩት በሚገርም ሁኔታ ቤተሰብ ምንም ስለሽ እንደዚህ አይነት ነገር ላይ ተቃውሞኝ አያውቁም ሞር እነሱ ትረስት ያረጉኛል ብዬ ነው ማስበው እንደገና ደግሞ ሰፖርትም ያረጉኛል ብዬ እንት ማለት አልፈልግም ግን በቃ ሞር አይ ቲንክ የምረኩት ነገር ትረስት ያረጋሉ ብዬ አስባለሁ ከዛ ባለፈ ደግሞ አባቴ አኒሜሽን ፊልም ይወድ ነበር እና አኒሜሽን ፊልም ሰናይ እንደዚህ እንድትሆን ነው መፈልገው ያለኝ ጊዜ ተዚህ ለኛል አረሳቱም እሷ እና አይ ቲንክ ይሆን ያል ፍላጎቱን ጭሮብኛል ብዬ አስባለሁ ሳአሊ ነኝ ብዬ ስፔሲፊክሊ አመንኩበት አይ ቲንክ ከልጅነቴ ጀምሮ ላይ ከይህን ነገር ዴቨሎፕ እያረኩት ስመጣ ሳአሊ ነኝ ብዬ አላስብም ነበረ ምክንያቱም ላይክ እንደማንኛውም ስዕል እንደሚችል ሰው የሆነ ያል ታለንቱ እንደነበረኝ ብቻ ነው ማቅፍ ግን ለየት ያለ ነገር ራሴ ላይ አላየሁም ነበር ግን አርት ስኩል ከገባው በኋላ አይ ቲንክ በጣም ብዙ ጊዜ ነበርኝ መፈልገውን ነገር ኤክስፕሎር ማድረግና ምን አይነት ነገር መስራት እንዳለብኝ ዲስከቨር ለማድረግና ሞር አርት ስኩል ከገባው በኋላ ነው ይሄ ነገር ሞር የኔ ተሰጥኦ ነው ብዬ ማሰብ የጀመርኩት አርት ስኩል ብዙ ኢንፎርሜሽን አልነበረኝም ግን ድሬዳዋ ያለው አንድ አርት ስኩል የሚማር ልጅ ነበር ትንሽ ኢንፎርሜሽን እየሰጠኝና ስመደብ ዩኒቨርሲቲ የደረሰኝ ኮተቤ ዩኒቨርሲቲ ነበር የመምህራን ኮሌጅ እዛ ያለው ነው የትምህርት ሁኔታው ስላልተመቸኝ ያለኝ አማራጭ አርት ስኩል ሄዶ መፈተን ነበር እና አጋጣሚውን አግኝቼ ሄጄ ተፈተንኩኝ ከዛ እንዳለፍኩኝ ተነገረኝና እዛ አርት ስኩል መማሬን ቀጠልኩ ማለት ነው ዶርም ውስጥ የነበርነው 3 ነበር like በጣም ነው መተግባቢው like ብዙ ሰው ስለሌለ ያለሽ ኢንተራክሽን በጣም ጥሩ ነው የሚሆነውና ከዛ አንፃር በጣም አሪፍ ነው እንደገና ዶርሙም ከሌሎች ዩኒቨርሲቲዎች አይ ቲንክ ለየት የሚል ይመስለኛል ሞር ኮንቪኒየንት ነው ምቹ ነው ለተማሪዎችና እሱም ስላለ አይ ቲንክ አሪፍ የሆነ ኢንተራክሽን እንዲኖር ከጓደኞቼ ጋር አድርጎኛል አርት ስኩል ያለው ሞር ፎከስ ማደርገው የነበረው ድሮይንግ ላይ ነው እንደ ፕሮፌሽን የመረጥኩት ኢንዱስትሪያል ዲዛይን ስለነበረ ኢንዱስትሪያል ዲዛይን ማለት ያው ፕሮዳክት ዲዛይን ላይ ላይክ ኢንተሪየር ዲዛይን ፋሽን ዲዛይን እነዚህ ነገሮች ላይ ሞር ፎከስ ያደርጋል ከፋይን አርት ይልቅ ማለት ነው ግን አት ዘ ሴም ታይም እየሰራው ነበረ የራሴን አርት ከዛ ብዙም ይሄ ስራ ለኔ አሪፍ ነበረ ብዬ ምለው ማርጣ የለም ምክንያቱም ከዛ ከወጣሁ በኋላ ነው በጣም ብዙ ስራዎች እየሰራው
ወደ ዲጂታል አርትስ ለማግባት ምንም የሰርኩት ስልጠና የለም ግን ሞር አርትስ ኩል የነበረኝ ጊዜ ኮምፒውተር ግራፊክስ ላይ የሆነ ያል እውቀት እንዲኖረኝ ስላደረገኝ ዲጂታል አርት የሚባለውን ነገር በራሴ ዲስከቨር እንዳደርግ አድርጎኛል ከዛ ባለፈ እንደ ግራፊክ ዲዛይነር ልክ እንደተመረኩኝ ተቀጠረኝ ነበር እና እንደ ግራፊክ ዲዛይነርነት ስሰራ ሞር ስለዚህ ነገር እያወቅኩኝ መጣሁ ከዛ በኋላ ነው ዴቨሎፕ እያደረኩት የመጣሁት ዲጂታል አርት ማለት ኮምፒውተርን ተጠቅመሽ ወይም ዲጂታል ቱል ተጠቅመሽ ፕሮዲስ የምታደርጊው አርት ነው ያው ትራዲሽናል አርት ማለት ሃንድ ሜድ በእጅሽ የምትሰሪው ብዙ አይነት ፎርም ያለው አርት አለ ግን ዲጂታል አርት ሞር ፎከስ የሚያደርገው ዲጂታል ቱል ተጠቅመሽ ክሬት የምታደርጊው ነገር ላይ ከዲጂታል አርት በጣም የሳበኝ ነገር ኢማጂኔሽን ብዙ ይታከልበታል ኢማጂኔሽንሽ ጭንቅላትሽን በደንብ ተፈታተኛለሽ ብዬ አስባለሁ ለምሳሌ ትራዲሽናል ፔይንቲንግ ስትሰሪ ስቲል ኢማጂኔቲቭ ሆነሽ መስራት ትችያለሽ ግን ሪሶርስሽ የሆነ ያለ ሊሚትድ ነሽ የምትጠቀሚው ነገር እንትን ያደርግሻል ይገድብሻል የምትሰሪውን ሳይዝ መጠን ካንቫስ እና ብሩሹ የራሱ የሆነ ሊሚት አለው እና ዲጂታል አርት ላይ ስትሰሪ ግን እነሱ ነገሮች አንሊሚትድ የሚኖርሽ ሪሶርስ በጣም ብዙ ነው እነሱን ሪሶርስ በቀላሉ ከማግኘትሽ የተነሳ ትራዲሽናል ፔይንቲንግ ላይ የምትሰሪውን ስራ አትሰሪ ሞር ኢማጂኔቲቭ ሆነሽ ኤክስትራ ኤፈርት አውጥተሽ ለመስራት ነው የምትሞክሪው እና አውቶማቲክሊ በራሱ ኤክስትራ ኤፈርት አውጥተሽ ስራውን እንድትሰሪ ያደርግሻል እና እሱ ነገር በደንብ ከዲጂታል አርት ይመስለኛል ብዙ አይነት ዲጂታል አርት አለ ልክ ወረቀት ላይ እንደምትሲው በኮምፒውተር መሳል ትችያለሽ እንደገና ኮላጅ አርት የሚባል አለ ልክ ፎቶዎችን ለጣጥፈሽ እንደምትሰሪው አርት በዲጂታል አርት እነሱንም ነገሮች መስራት ትችያለሽ እንደገና 3D አኒሜሽኖች ላይክ ፊልም ላይ የምናያቸውን ነገሮች ዲጂታሊ ፕሮዲውስ ማድረግ ትችያለሽ ሁሉም የራሱ የሆነ እውቀት ይፈልጋል ድሮይንግ ስትሰሪ አናቶሚ እውቀት ያስፈልግሻል ኮምፖዚሽን ከለር እውቀት ያስፈልግሻል ሶ እነሱ ነገሮች ሁሉ ነገር ሁሉም ፓርት ኦፍ ዘ ፊልድ ኮንሲደር አድርገሽ መስራት ያለብሽ ነገሮች ናቸውና አይ ቲንክ ሁሉም ተመጣጣኝ የሆነ እንትን ይፈልጋል እውቀት ይፈልጋል ህዝቡ በሚገርም ሁኔታ ተለቅ ለወጣል በደንብ እየገባው ነው ህዝቡ አይ ቲንክ እሱን ነገር በደንብ ሰው አፕሪሺየቲቭ መሆን አለበት ብዬ አስባለሁ ምክንያቱም ከአምስት ዓመት በፊትና አሁን ያለውን ልዩነት ካነጻጸርሽው በጣም ተለቅ ልዩነት ነው ያለው በጣም ፕሮግረስ እያደረገን ያለንበት ሁኔታ ነው ያለው ኢቭን ከኔ ታናናሾቼ በደንብ ነው ቴክኖሎጂው ላይ ያለውን ነገር አዳፕት የሚያደርጉት በሚገርም ሁኔታና ከዚህ በኋላ አንድ ሁለት ዓመት ሶስት ዓመት ካሰብሽው በጣም ትልቅ ለውጥ ነው የሚኖረው ስለዚህ አይ ቲንክ አሁን ባለው ለውጥ በጣም አመስጋኝ ነኝ እንደገና ደግሞ ከዚህ እጥፍ እጥፍ እየሆነ ፍጥነቱ እንደሚጨምር ደግሞ በደንብ ነው የሚያስታውቁ የዲጂታል አርት ታሪፉ ነገር ቀደም እንዳልኩሽ ነው ኢማጂኔሽኑ ነው ለምሳሌ ኢማጂኔሽን ለእኔ አይ ቲንክ ሞር ከችግሮቼ ትራንሴንድ እንዳደርግ አድርጎኛል ብዬ አስባለሁ ለምሳሌ እዚህ የሚያስጨንቁኝ ነገር የሚያሳስቡኝን ነገር አልፌ ነገሮችን እንዳስብ አድርጎኛል ብዬ አስባለሁ ካየሻቸው ብዙ መሰራቸው አርትወርኮች ሞር ፊውቸሪስቲክ እና በጣም ኢማጂኔቲቭ የሆኑ ስለሆኑ እዚህ ያለውን ሀሳብና ጭንቀት እንድትረሺ ከዚህ ሀሳብ እንድትወጪ እና ነገሮችን እንድታይ ያደርግሻል የራስሽን እጣ ፈንታ በራስሽ የመወሰን አቅሙን ይሰጥሻል ብዬ አስባለሁ ከዛ አንጻር እሱ ፓርት በደንብ ለብዙ ሰዎች ይጠቅማል ብዬ አስባለሁ እንደገና ደግሞ ፊውቸሩንም ሼፕ የምታደርግበት መንገድ ነው ብዬ አስባለሁ ብዙ ፊልሞችን ካየሽ ለምሳሌ ታፕ ዲዛይን የተሰራው የዛሬ 60 ዓመት ስፔስ ኦዲዚ የሚል ፊልም ላይ እንደ ኮንሴፕት ሆኖ የመጣ ነገር ነበረ ግን 2014 ላይ ነው እሱ የተሰራው ብዙ ነገሮች ያኔ እንደ ኮንሴፕት ሆነው ከዛ በኋላ ነው አሁን ላይክ መሬት እየወረዱ ያሉት ማለት ነው ስለዚህ ሞር ፊውቸሩን ሼፕ የምናደርግበት ቱል ነው ብዬ አስባለሁ ስለዚህ በጣም በጣም ኢምፖርታንት ነው ከዛ አንጻር መነሻ ሀሳቦቼን የማገኘው አይ ቲንክ ስፔሲፊክ የሆነ ይሄ ነገር ነው ብዬ የምናገረው ነገር የለም ሞር እለት እለት ኑሮዬ ነው መነሻ ሀሳቦች እንድሰራሰራ የሚሰጠኝ ብዬ አስባለሁ የማነበው መጽሐፍ ሊሆን ይችላል የማየው ኮሚክ ቡክ ሊሆን ይችላል ፊልም ሊሆን ይችላል ከጓደኞቼ ያለኝ ኢንተራክሽን ሊሆን ይችላል
ዝም ብለን ስለ አይዲያ ያነሳን ምን ወያየው ነገርና ምን አወራው ነገር መሰራው ነገር ይሆን ያል ሼፕ ያረጋዋል ብዬ አስባለሁ ስለዚህ ስፔሲፊክ አይደለም በጣም ከብዙ ሳይድ ነው የሚመጣው እና ያ በቃ ዴይ ቱ ዴይ ያለኝ ላይፍ ነው እነዚህ ነገሮች እንደሰራ ኢንስፓየር የሚያደርገኝ ብዙ ጊዜ እነዚህ ነገሮች ሰሰራ ጭንቅላቴ ላይ የሚመጣ ኢሜጅ አለ ሶ ስራውን ጭንቅላቴ ውስጥ ያለውን ኢሜጅ ለማስፈር እነሳለሁ የራሱ የሆነ ውጣ ውረድ አለው ብዙ ጊዜ ጭንቅላቴ ውስጥ ያለውን ፐርፌክትሊ አላስቀምጠውም ምናልባት አጀስት ማደርገው ነገር ሊኖር ይችላል እና በፕሮሰሱ ውጣ ውረድ መጨረሻ ላይ የሚይዘው የራሱ የሆነ ቅርጽ አለው እሱን ለመቀበል ሁሉ ጊዜ ክፍት ነኝ ላይክ ኢቭን ጭንቅላቴ ውስጥ ያለው ባይሆንም ለየት ያለ ቢሆንም ራሱ ፕሮሰሱ ይዞኝ የሚሄድበት ስፍራ አለውና ያ ሐሳቡ ላይ ግግማለም እንትን ላይክ ሐሳቡ ላይ ፈታ ለማለት ሞክራለሁ እንዳልኩሽ ነው ፕሮሰሱ ወደሚወስደኝ መንገድ ሄዳለሁ ጭንቅላቴ ውስጥ ያለው ኢሜጅ ባይሆንም ግን እየሰራሁት ሪፋይን ሳደርገው የሚይዘው ቅርጽ በራሱ ኤክሳይት ያደርገኛል ጭንቅላቴ ላይ የመጣውን ኢሜጅ በስኬች ለማስፈር ሞክራለሁ መጀመሪያ በስኬች ማለት በጣም በቀላሉ ያለውን ሐሳብ ለማስፈር ሞክራለሁ ከዛ በኋላ እሱን ስኬች ፋይናል ወደ ሆነ ፕሮዳክት ለመለወጥ ነው የምሰራው እሱ ፓርት በጣም ብዙ ፕሮሰስ ይፈጃል ያንን ኢሜጅ መጥቶልኝ ግን ቪዥዋሊ ሳየው የምፈልገው አይነት ነገር ካልሆነ ስቲል እየቀየርኩት ፋይናል ፕሮዳክት ይመጣልኛል ማለት ነው የኔ የምለው የአሳሳል ዘዬ ሳይሆን የኔ የምለው የምጠቀማቸው ኤሌመንቶች አርትወርክ ላይ አሉ ብዬ አስባለሁ ብዙ ጊዜ ፕላኔት አዘወትራለሁ የምሰራው ላይ ውሃ ወንዝ ወይ ኦሽን ሊኖር ይችላል አርትወርክ ላይ እና በጣም ጥቁር ሰዎች ናቸው ሞር አፍሪካን ኢትዮጵያን ብቻ የምታያቸው ሳይሆን አፍሪካን የሆነ ካራክተር ያላቸው ሰዎች ናቸው አለባበሳቸውም በጣም ፊውቸሪስቲክ የሆነ አለባበስ ነው የሚለብሱት አይ ቲንክ እነሱ ነገሮች ሞር የኔ የሆነ ተቻላቸው ብዬ አስባለሁ ጥሩ ጥሩ አርቲስቶች አሉ አደንቃቸው አንደኛው ኦስቦርን ይባላል አይ ቲንክ የሆነ ያህል የእሱ ስራም ኢንፍሉዌንስ አድርጎኛል ብዬ አስባለሁ ከምጠቀመው ከለር አንጻር ከዛ ባለፈ ሳም ስፕራት የሚባል በጣም ጎበዝ ዲጂታል ፔንተር አለ የእሱ በጣም ኢማጂኔቲቭ ስለሆኑ ነገሮችን ሳስብና ነገሮችን ከመስራት በፊት ለየት ያለ ነገር ለማሰብ እና ወጣ እንድል ያነሳሳኛል የኔ ፌቨሪት ቱሎች ወይም የምጠቀማቸው ሶፍትዌሮች አንደኛ ፕሮክሬት ይባላል ፕሮክሬት ማለት የስዕል የሚሳልበት ሶፍትዌር ብቻ ነው ሌላኛው ፎቶሾፕ ነው ፎቶሾፕ ሪተች ማድረግ ትችያለሽ ፎቶ ኮላጅ አርት መስራት ትችያለሽ በሱ ግራፊክ ዲዛይን መስራት ይቻላል እንደገና ፔይንቲንግ መስራት ትችያለሽ ልክ ፕሮክሬት እንደሚሰራው ማለት ነው ሶስተኛው ደግሞ ብሌንደር ይባላል ብሌንደር የ3D ሶፍትዌር ነው 3D ካራክተሮችን በዛ ነው ክሬት ማደርገው እንደገና ኤንቫይሮንመንቱንም እንሰራው ብሌንደር ላይ ነው አንዳንዴ ሁለቱንም ሚክስ አድርጌ ሳይሉንም ብሌንደር 3D-ውንም ሚክስ አድርጌ የምሰራበት ጊዜ አለ አንዳንዴ 3D-ውን ለብቻ የምሰራበት ጊዜ ስላለ ብሌንደርም እንደ ሶስተኛ አማራጭ የምጠቀመው ቱል ነው አራተኛ ያው ኢለስትሬተር የሚባለው ሶፍትዌር ሞር ቬክተር ላይ ፎከስ ያደርጋል ቬክተር የሆኑ አርቶችን የምሰራው በኢለስትሬተር ነው ከዛ ባለፈ የምሰራቸውን እነዚህ ግራፊክ ዲዛይኒንግ ሎጎ ብራንዲንግ በኢለስትሬተር ነው የምሰራው አንድ ስዕል ለመስራት የሚፈጅብኝ ጊዜ ምን አይነት አርት እንደምሰራ ዲፔንድ ያደርጋል አንዳንዴ ሁለት ወርም የሚፈጅ ፕሮጀክት ሊሆን ይችላል ኢቨን አንድ ስራ ፕሮዲስ ለማድረግ አንዳንዴ ደግሞ በአንድ ቀን የምመጨረሰው አርት ሊሆን ይችላል ቀለል ብሎ ሶ እንደመረጥኩት እና እንደምሰራው አይነት አርትወርክ ነው ጊዜውን እንትን የሚለው ግን ዩዥዋሊ እኔ የምፖስታቸውን አርቶች የምሰራው በአንድ ሳምንት ጊዜ ውስጥ ነው ስራዎችን ኢቫሉዌት ማደርጋቸው የሰው አርትወርክ አንስቼ ወይ የሰውን አርት ስታንዳርድ አንስቼ ከኔ ጋር አይደለም ብዙ ጊዜ የማወዳደረው ሞር ከኔ ስኪል ጋር እና ከማረገው ካለኝ አቅም ጋር ነው ብዙ ጊዜ የማወዳደራቸው አንድ ስራ ሰርቼ ስጨርስ ይሄ ነገር ያለኝን አቅም ሁሉ አውጥቼበታለሁ ወይስ አላወጣሁበትም የሚለውን ነገር አስባለሁ እንዳላወጣሁበት ከተሰማኝ ያንን ስራ ወይ አልፖስተውም ወይ አላወጣውም ወይ ረጅም ጊዜ እጠብቃለሁ ተመልሼ እንድሰራው ማለት ነው ቻሌንጅ ሁሉ ጊዜም ይኖራል ሁሉም ነገር ላይ ዋናው ነገር ነገሮች ምንም ከባድ ቢሆኑም ያንን ነገር ተቋቁሞ የመስራት ሳቢው መጀመሪያ መኖር አለበት እርዳታ የሚባል ነገር ያው የሚመጣበት መንገድ ያለ አይመስለኝም ራስሽ ነሱ ነገሮች እንተነት ይሆና ሁሉም ስራ ከባድ ነው ጀስት ዋናው ነገር ፓሽን የሚባለው ነገር ጥሩ ነው ያንን ነገር ይወዱታል
ምን ያህል ጊዜ ሲሰሩ የሚቆዩ ይመስላችኋል? ላይክ እሱ ነገር ገና ከመግባታቸው በፊት አጥቅተው ማወቅ ያለባቸው ነገር ምን ያህል ይሄን ነገር ይሰራሉ? ላፕቶፕ ነው የሚያስፈልግሽ? ኢቭን ሞባይል ብቻ ሊሆን ይችላል የሚያስፈልግሽ። ሞባይል ላይ አሁን መሳል የምችልበት አጋጣሚ ተፈጥሯል። ዋናው አንቺ ፍላጎቱና ፍቅሩ ካለሽ መንገዱን አታጭው። እድሉን ባገኝ መስራት የምፈልገው የፊልም ፕሮጀክት ላይ ነው። ለምሳሌ ብላክ ፓንተር አፍሪካን የሆኑ የአፍሪካ ታሪክ ላይ የሚያጠነጥኑ ኢትዮጵያ ስፔሲፊክሊ ኢትዮጵያ ላይ የሚያጠነጥኑ ታሪኮች ሊሆኑ ይችላሉ። ፕሮፌሽናሊ ልክ ሆሊውድ ውስጥ በሚሰራ ስታንዳርድ የራሴ አስተዋጽኦ ኖሮኝ እዛ ላይ ያለኝን እውቀት አክዬ የሆነ ጥሩ ነገር ብሰራ ደስ ይለኛል። ፊልም ሪሌትድ ህልሜ ፊልም ብሰራ ደስ ይለኛል። ተዋናይ ሆኜ ሳይሆን እንደ ክሪኤተር የራሴን ታሪክ ክሬት አድርጌ፣ ለምሳሌ እየሰራን ያለነው ፕሮጀክት አለ፣ የኮሚክ ቡክ ፕሮጀክት ነው። ቀዳማዊ የሚባል ቲም አለን፣ በዛ ስር ነው ይሄንን ኮሚክ ቡክ የምንሰራው። ሞር ፎከስ የሚያደርገው የኢትዮጵያ ታሪክ ነው። በጣም አፍሪካን የሆነ ታሪክ ነው ያለው፣ ሪሌተብል የሆነ ስቶሪ ነው። ቤዝ የሚያደርገው ትሩ ኢቨንቶች ኢትዮጵያ ውስጥ አፕን ያደረጉ ሂስቶሪካሊ እና ሌሎች አፍሪካ ሀገሮች አፕን ያደረጉ ስቶሪ ኢቨንቶችን ትዊስት አድርገን ነው ይሄንን ስቶሪ ክሬት ያደረግ ነው። እና ይሄንን ፕሮጀክት መሬት ማውረድ እንፈልጋለን፣ ላይክ ፊልም እንዲሆን እንፈልጋለን። አይ ቲንክ እዚህ ስራ ላይ ያለ ሰው ስኬቱ የራሱ የሆነ ነገር፣ የራሱ የሆነ ድምፅ እና የራሱ የሆነ ስታይል ይዞ መውጣት ነው ትልቁ ነገር ብዬ አስባለሁ፣ ለየት ማለቱ። ምክንያቱም ዲጂታል አርት ትንሽ የሚከብደው ነገር ሁሉም ሰው አንድ አይነት ስታይል እና አንድ አይነት ተች ይዞ ነው የሚነሳ እና ከዛ ለየት ለማለት በጣም ኮንስታንት የሆነ ዴዲኬሽን ይፈልጋል። በጣም ድግግሞሽ ይፈልጋል። የምንሰራው ነገር ላይ ጊዜ መፍጀት ያስፈልጋል። የራሱን ስታይል እና የራሱን ድምፅ ይዞ የወጣ ሰው አይ ቲንክ ሰክሰስፉል ነው ብዬ አስባለሁ። ያው የምሰራው የአርት ፎርም አፍሮ ፊውቸሪዝም ይባላል። አፍሮ ፊውቸሪዝም ማለት በአፍሪካን ካልቸር ሌንስ የወደፊቱ ምን ይመስላል፣ ፊውቸሩ ምን ይመስላል የሚለውን ነገር መቃኘት። ፊውቸሩ ላይ ማን አለ? እኛ አለን ወይ? እኛስ ፊውቸሩ ላይ ብንኖር ምን አይነት መልክ ይኖረናል? ምን አይነት ቅርጽ ይኖረናል? ስቲል ካልቸራችንን ይዘን ነው የምንሄደው ወይ? እነሱ ጥያቄዎች ጭንቅላትሽ ውስጥ ይፈጥራል። እና ብዙ የምሰራቸውን ስራዎች ካያቸዋቸው በጣም ፊውቸሪስቲክ ናቸው። አት ደ ሴም ታይም ደግሞ ካልቸራል የሆኑት ኤለመንቶችን ታያቸዋላችሁ። እና ሞር እዚህ ነገር ላይ መግለጽ የፈለግኩት ምንም እንኳን ፕሮግረስ ብናደርግም፣ ምንም እንኳን ሞደርን ብንሆንም፣ ነገሮች ቢቀየሩም ግን ስቲል ካልቸራችንን ኪፕ ማድረግ እንዳለብን፣ መያዝ እንዳለብን እና ካልቸራችንን ፊውቸራችን ላይ ማስቀረት እንዳለብን የሚገልጹ አርት ናቸው። ያ ማለት እንደነገርኩሽ አፍሮ ፊውቸሪዝም የሚባለው አርት ፎርም ትልቁ ተግባሩ እንደዚህ ማድረግ ነው። ለምሳሌ አሁን እኛ የሰራነው አፍሮማስክ የሚባል ፕሮጀክት አለ። አፍሮማስክ ሂስትሪን ካጠና ነው ሁሉም ሀገሮች፣ ሁሉም ካልቸር የራሳቸው የሆነ ማስክ አላቸው እና እነዚህ ማስኮች የራሳቸው የሆነ ነገር ይገልጻሉ። ለምሳሌ አቅም የሚሰጥ ሰላም የሚሰጥ ምናምን እያሉ እነዚህ ማስኮች ይከፋፍላሉ እና እነዛን ማስኮች ስትለብሽ እነዚህ ነገሮች ይሰማሻል ብለው ያስባሉ። እነዚህ ማስኮች ሲሰሩ የሚመጣው ጄኔሬሽን የራሱን የሆነን ነው የሚሰራው። ለምሳሌ ከመቶ ዓመት በፊት የሰሩት ማስክ ካለ ቀጣዩ ጄኔሬሽን እነሱ የሰሩት ማስክ ላይ ተንተርሰው የራሳቸውን የሆነ ማስክ ይሰራሉ። ከዛ ይሄንን ነገር አዳፕት በማድረግ እኛ አፍሮ ማስክን ስንሰራ በራሳችን ኢንተርፕሬቴሽን ፊውቸሪስቲክ አድርገ ነው የምንጠቀማቸውን ነገሮች ሜታሊክ አድርገ ነው ሰርተነዋል። እና ስራዎቹ 3D ስለሆኑ ስቲል ፕሪንተብል እና አክቹዋል በሆነ ማቴሪያል እነዚህ ነገሮች ማምጣት ይቻላል። ልክ ያለፉት ጄኔሬሽኖች እንዳደረጉት ማለት ነው። የሚለያየው የተጠቀምነው ቴክኖሎጂ እና የተጠቀምነው ቱል ነው። አሁን ሪሰንትሊ የመጣ
بلاتفورم على AI يبال مدنو ميارقو هي AI على توش تسجو عالش يمتفلقي من ناقر قلزش لمسالي عند سيت فيوتشرستيك يونا انفيرومنت لايدي هون يتشلال وي ديزرت يونا بوتا لايك وما بلش صفش لتسجو تشعالش يعناني ميج اندال لايو دارشال بدعم بميقر مونيتا ارتسوش كمي ساروت بتشعال يتا يعني ناقر اور بدعم ديفرنت بونا يتا يو دارشال ያ ነገር አይ ቲንክ በብዙ መንገድ አርቲስቶችን አፌክት ያደርጋልክ ፎቶ የሚባለው ነገር ሲመጣ ሳሊዮች ሪያሊስቲክ የሆነ ነገር መስራት እንዳቆሙት አሁንም ዲጂታል አርቲስቶችን የሆነ ያለ የሚፈታተን ነገር ነው የሚሆነው ግን ዋናው ነገር እንደዚህ አይነት ለውጦች በየጊዜው ይፈጠራሉ ሶ እነሱን ለውጦች ተቀብሎ ከዚህ ነገር ጋር መስማማት መልካም ነው ብዬ አስባለሁ ግን ይሄ ነገር ስለመጣ አሁን ቶሎ እነዚህ ነገሮች አዳፕት አድርገን ወይ መንሰራው ስራ ላይ ሁሉ ጊዜ እነዚህ ነገሮች መጠቀም አለብን ማለት አይደለም ሁሉ ከዚህ በፊት ያያዝነው ፕሮሰስ ነበረን ስታይል ስቲል እሱን ነገር መጠበቅ አለብን ብዬ አስባለሁ መሸበር የለብንም እንደዚህ አይነት ነገር ሲመጣ ግን ይሄ ነገር ስቲል ከባድ ነው የሚሆነው ምክንያቱም አርቲስት ያለው ነው ሰው ቪዥዋላይዜሽን ስላለውና ጥሩ ካላቶች ስላሉት አርቲስቶች የተሻለ ነገር እነዚህ ነገሮች እንትን ይላሉ እና ያው AI የሚባለው ነገር አርቲስቶችን ይተካል ብዬ አላስብ ግን አርቲስት ያሉኑ ሰዎች አርቲስቶችን ይተካሉ ብዬ አስባለሁ AIን ተጠቅመው ያንግ ጄነሬሽኖች ላይ በጣም ትልቅ የሆነ ለውጥ ነው ያለው ስለዚህ ነገሮችን በደንብ አዳፕት ያደርጋል በሚገርም ሁኔታ ከኔ ወይ ከኛ እጥፍ በሚባል መልኩ ነው ነገሮችን አዳፕት የሚያደርጉት ምክንያቱም ለቴክኖሎጂ ቅርብ ናቸው early age ቴክኖሎጂን አክሰስ ማድረግ ይችላሉ እንደገና ለብዙ ነገሮች የተጋለጡ ስለሆኑ እንደገና ያሉትም ሪሶርሶች ሶሻል ሚዲያ ላይ ዩቲዩብ ላይ እናገኛቸው ሪሶርሶች አሁን በጣም countless ናቸው ከበፊቱ አንፃር ስለዚህ በጣም ብዙ አማራጭ ስላላቸው በጣም ብዙ ሪሶርስ ስላላቸው ሞር ከኛ የተሻለ አዳፕት የማረጋግም አላቸው ከሆነ አመታት በኋላ ፊልም ሰርቼ መታገኙ ይመስለኛል ፊልም በሰራ ደስ ይለኛል እንዳልኩሽ ኮሚክ ቡክ እየሰራን ነው ያን እየሰራነው ኮሚክ ቡክ ዴሊቨሪን አኒሜሽንም ሊሆን ይችላል በፊልም መልኩ ብናወጣው ኢንተርናሽናል በሆነ ስታንዳርድ ደስ ይለኛል እንደዛም አስባለሁ አምናለሁ ጋለሪ ስካውንደርስ አርትወርኮችን ኤግዚቢት አድርጌ አላውቅም ግን በግሩፕ ሾው ላይ ውጪ በነበሩ አጋጣሚዎች ሾኬዝ አድርጌያለሁ አንድ ሶስቴ ግን እዚሁ ሀገር እነዚህን ያሉን አርትወርኮች ሾኬዝ የማድረግ ፕላን አለን በዚህ ሁለት ወር ውስጥ አይ ቲንክ ማመስገን የምፈልገው ሰው ሞር ይሄን ነገር አንደርስታንድ የሚያደርጉትና ይሄን ነገር ወደውት ስራ ለጀመሩት ሰዎች ምክንያቱም በጣም ብዙ ነገር መቀየር ይችላል ብዬ አስባለሁ አይ ቲንክ ከወደፊቱም ካለን ፊውቸር አንፃር ነገሮች የሆነ ያህል ሼፕ እናደርገው በኢማጂኔሽናችን እና ያንን ኢማጂኔሽናችንን ለማዳበር ደግሞ ይሄ ቱል በጣም ትልቅ አስተዋጽኦ አለው ስለዚህ ለኬንን መንገድ መርጠው ይሄንን ነገር መስራት ያሰቡ ሰዎች በርቱ ጠንክሩ ቴንክ ዩ ለማለት ፈልጋለሁ